ታችሁት በሙሉ ጓደኞቼ የሙያ ባልደረቦቼ በፌስቡክ በቴክስት ከየዓለሙ ያላችሁ ኢትዮጵያኖች በሙሉ ጓደኞቼ
እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ ከኔ ጋር ሆናችሁ በዚህ ስራ ላይ ብዙ ነገር ያሳለፈን ልጆች ጓደኞቼ የሙያ አርቲስቶች በሙሉ እዚህ አጠገብ ያሉ እነሱንም በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። እኔን ብላችሁ እዚህ የመጣችሁ እዚህ ያላችሁት በሙሉ እኔን ያከበራችሁ እዚህ ያላችሁ ያሉትን በሙሉ ስላከበራችሁልኝ እግዚአብሔር ይስጥልኝ እላለሁ። ሁለታ ከፋይ እግዚአብሔር ነው ሰው አይደለም። አሁንም በድጋሚ እግዚአብሔር ያክብርልኝ እላለሁ። ጋዜጠኞቹን አክቲቪስቶች በየዓለሙ ያሉት ወንድሞቼ እህቶቼ ጓደኞቼ አመሰግናለሁ እላለሁ። እግዚአብሔር ይስጥልኝ። ህዝባችንን ይጠብቅልን። ስለመጣችሁ አመሰግናለሁ። እወዳችኋለሁ። ቴንክ ዩ። ማሳመን የማትወድ አላት በማ